እግዚአብሔር የተመሰገነ ይሁን። ክብር ሁሉ ለእግዚአብሔር ይሁን። ዛሬ ደግሞ የዕብራውያንን መልእክት ምዕራፍ 13ን አብረን እንመለከታለን። የዕብራውያን መልእክት ከመጀመሪያው ምዕራፍ ጀምሮ እስከዚህኛው እስከ 13ኛው ምዕራፍ ድረስ በጣም ታላላቅ ስለሆኑ ጉዳዮች ስለ ጌታችን ስለ ኢየሱስ ክርስቶስ ስለ ሊቀ ካህናት ስለ መላእክት ስለ ቅዱሳን በብዙ ካነሳ በኋላ ጥልቅ የሆኑ ትምህርቶችን ካስተላለፈ በኋላ ወደዚህ 13ኛው ምዕራፍ ላይ ሲደርስ ፕራክቲካሊ ሆኖ በዚህ በምድር ሕይወታችን እንዴት ልንመላለስ እንደሚገባን የሚገልጽ ነገርን ሲያነሳ እንመለከታለን። ከቁጥር አንድ ጀምረን ስናነበው ምዕራፍ 13ን እንዲህ ይላል፣ የወንድማማች መዋደድ ይኑ፣ እንግዶችን መቀበል አትርሱ፣ በዚህ አንዳች ሳያውቁ መላእክትም እንግድነት ተቀብለዋል። ከእነርሱ ጋር እንደታሰረ ሆናችሁ እስሮችን አስቡ፣ የተጨነቁትንም ራሳችሁ ደግሞ በሥጋ እንዳለ ሆናችሁ አስቡ። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኞችንና መንዝሮችን ግን እግዚአብሔር ይፈርድባቸዋል። አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችሁ። እርሱ ራሱ አልለቅህም ከቶም አልተውህም ብሏልና፣ ስለዚህ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን። እግዚአብሔር የተመሰገነ። እንግዲህ የወንድማማች መዋደድ ይኑራችሁ፣ በመካከላችሁ የወንድማማች መዋደድ ይኑር ሲል ነው የምንመለከተው። ትእዛዛት ሁሉ በፍቅር እንደተጠቃለሉ ጌታችን ኢየሱስ ክርስቶስ ተናግሯል። በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ፣ ፍጹም ልብ ጌታ አምላክ ይውደድ፣ ባልንጀራህንም እንደ ራስህ አድርግ። እዚህ የወንድማማች መዋደድ መኖር አለበት ይላል። ይኑር በመካከላችሁ ይላል። ከሐዋርያቱ የምንማረው ይህንን ነው። አንድ ላይ ተሰባስበው ይጸልዩ ነበር። በአንድ ላይ እንጀራን አብረው ይቆርሱ ነበር። ኅብረትን ያደርጉ ነበር። ይተሳሰቡ ነበር። አንዱ ሲታሰር፣ አንዱ በመከራ ውስጥ ሲያልፍ፣ ሌላው ዝም ብሎ ቁጭ አይልም። አስቸጋሪ በሆነ ሁኔታ ውስጥ ሁሉ በጸሎትም ማድረግ የሚችሉትን በማድረግም ይተባበሩ እንደነበረ የእግዚአብሔር ቃል ይነግረናል። ጴጥሮስ በታሰረ ጊዜ አጥብቆ ይጸልዩ ነበር። ሌሎችም ቅዱሳን ይማጸኑ ነበር። ክብር ሁሉ ለእግዚአብሔር። ፍቅር፣ የወንድማማች መዋደድ ፍቅር። እግዚአብሔር እኛን እንደወደደን አንድ ልጁን እንደሰጠን እኛም ደግሞ እርስ በርሳችን ልንዋደድ ይገባል። እንደውም ጌታችን ኢየሱስ ክርስቶስ በፍቅራችሁ እርስ በርሳችሁ ብትዋደዱ ደቀ መዛሙርቴ እንደሆነ ናችሁ አሕዛብ ያውቃል። ይህች ናት ትእዛዜ አለ ጌታችን ኢየሱስ ክርስቶስ፣ እርስ በርሳችሁ እንድትዋደዱ። ዕብራውያንም ጸሐፊ በዚህ ስፍራ ላይ የወንድማማች መዋደድ ይኖር፣ በቤተ ክርስቲያን መዋደድ፣ በህብረት በአገልግሎት ህብረት ውስጥ መዋደድ፣ በመስሪያ ቤት፣ በትምህርት ቤት፣ ባለንበት፣ በምናልፍበት፣ በምንሰራበት ከህብረተሰቡ ጋር በምንኖርበት ሁኔታ ውስጥ ሁሉ የፍቅር ሰዎች ልንሆን ይገባናል። የወንድማማች መዋደድ ጥላቻ ፈጽሞ እንዲሰማም አያስፈልግም። ዮሐንስ በመልእክቱ ላይ ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ወገኖቼ እንግዲህ ክርስትና አንዱ የተለየ የሚያደርገው የፍቅር ህይወት መሆኑ ነው። የሰላም ህይወት መሆኑ ነው። ከእግዚአብሔር ዘንድ ፍቅር
ወደኛ እንደመጣ እንዲሁ እንደወደደ እኛም ደግሞ እርስ በርሳችን ልንዋደድ ይገባልና እንደዚህ አይነት ህይወት እንግዶችን መቀበል አትርሱ። አሁንም ከሰዎች ጋር ያለው ጉዳይ ነው። ሰዎች በእንግድነት በተለያየ አይነት ሁኔታ ወደኛ ሊመጡ ይችላሉ፣ በቤተ ክርስቲያናችን ሊመጡ ይችላሉ። እንግዶችን መቀበል አትርሱ። ሸልም የሚባል ነገር አይደለም። እዚህ ላይም በመጽሐፍ ቅዱስ ውስጥ አብርሃም እንግዶች ወደ ቤቱ እንደመጡ በፍጥረት 18 ላይ እንመለከታለን። እንደተቀበላቸው እና እንዳስተናገዳቸው አንዳንዶች ሳያውቁ ይላል አይደል? በዚሁ ክፍል ላይ መላእክትን በእንግድነት ተቀብለዋል። አብርሃም ወደ ቤቱ የመጣው እግዚአብሔር ነበር። እንደዛ ነው የሚለው። ምክንያቱም ሶስት ሆኖ መጡ። አንተ ብሎ አብርሃም ሲጠራ እንመለከታለን። ሲንጉላር አድርጎ ሲጠራው እንመለከታለን። ይህንንም ክፍል የመጽሐፍ ቅዱስ አዋቂዎች የአብርሃሙ ስላሴዎች በማለት እግዚአብሔር በእንደዚህ አይነት ሁኔታ መልኩ እንደተገለጠ የስላሴ ትምህርት በዛ ውስጥ እንዳለ ብዙ የመጽሐፍ ቅዱስ አስተማሪዎች ያስተምራሉ። እዚህ ላይ ያነሳሁት እንግዶችን መቀበል አትርሱ ይላል። አንዳንዶችም ሳያውቁ መላእክትም እንግድነት ተቀብሏል። በድንኳኑ ደጃፍ ሆነው በድንኳኑ ሲነጋገሩ ሳራ በኋላ ሆና ሰምታ ነበርና ወንድ ልጅን ትወልዳለች የዛሬ ዓመት ብሎ ሲናገሩ ሰምታ ነበርና ሳቀች። እና ለምን ሳቅሽ? ፈርታ አልሳኩም አለች። ነገር ግን እግዚአብሔር እንደተናገረ በዓመቱ ወለደች። እንግዶቹ መጡ። አብርሃም በምን አይነት ፍቅር እንዳስተናገዳቸው ምዕራፍ 18ን ስንመለከት ያስደንቀናል። እግራችሁ ልጠባችሁ አለ፣ ይህንን ላድርግላችሁ አለ፣ የሚችለውን ነገር ሁሉ የሰባውን ፍሪዳ ሁሉ አረደላቸው። እዛም ደግሞ አንተ እያለ በሲንጉላር ወይም ደግሞ በነጠላ ሲጠራና ሲናገር እንመለከተዋለን። ወገኖቼ ዋናው ነጥብ እንግዶችን መቀበል አትርሱ። በዚህ አንዳንዶች ሳያውቁ መላእክትን በእንግድነት ተቀብለዋል። በመካከላቸው በህብረተሰብ ውስጥ የተለያዩ ሁኔታዎች ይፈጠራሉ። በተለይም እምነትን በተመለከተ ስደት ባለበት አገር ወንድሞች እህቶች ይታሰራሉ። እነዚህ ሰዎች መታሰር ደግሞ በቤተሰቦቻቸው ላይ የሚያመጣው ሌላ መዘዝ ይኖራል። ምናልባት የቤተሰቡ ኢኮኖሚ የተመሰረተው በእነዚህ ሰዎች ላይ ሊሆን ይችላል። ቤተሰቦቻቸውን የሚረዱት እነሱ ሊሆን፣ የሚያስተዳድሩት እነሱ ሊሆን ይችላል። ስለዚህ ሰዎች በታሰሩ ጊዜ፣ በተለያየ ችግር ውስጥ በሚያልፉ ጊዜ መተሳሰብ እንደሚያስፈልግ የዕብራውያን ጸሐፊ ለዕብራውያን ሰዎች ይጽፍላቸው እናያለን። ይህ ዛሬም በዘመናችን እናስበውና ልናደርጎ የሚገባ ጉዳይ ነው። ከእነርሱ ጋር እንደታሰረ ሆናችሁ እስሮችን አስቡ። የተለያዩ የዓለም ክፍሎች የታሰሩ ወንድሞችና እህቶች እንዳሉ፣ በትልቅና ስቃይና ሰቆቃ ውስጥ እንደሚያልፉ፣ ለእግዚአብሔር ክብር ሕይወታቸውን በዚህ ጉዳይ ላይ እንደሰጡ፣ በተለያየ ሁኔታ ውስጥ እንደሚያልፉ ይሰማል። ወገኖቼ በርቀት የምንሰማው ጉዳይ ሆኖ ምናልባት እነዚህ ሰዎች የሚሰማቸውን ስሜት፣ እነዚህ ሰዎች የሚያልፉበት ሁኔታ እንደሚገባ ላንረዳ እንችላለን። የዕብራውያን ጸሐፊ ግን በዚህ ስፍራ ላይ እያለ ያለው ከእነርሱ ጋር እንደታሰሩ ሆናችሁ እስሮችን አስቡ። ልክ እናንተ በዛ ቦታ ላይ እንደሆናችሁ፣ በእናንተ ላይ የሆነ ነገር እንደሆነ አድርጋችሁ አስቡ። የተጨነቁትንም ራሳችሁ ደግሞ በስጋ እንዳላችሁ ሆናችሁ አስቡ። ችግር በጭንቀት በተለያየ ሁኔታ በሚያልፉትም ሰዎች ህይወት ውስጥ እነሱ እንደሚሰማቸው እየተሰማ እርስ በርስ መረዳዳት እንደሚያስፈልግ ነው በዚህ ስፍራ ላይ የዕብራውያን ጸሐፊ የሚናገረው። እነዚህን የሚያክሉ እንደ ደመና በዙሪያችን ከበው ካሉልን እነዚህን የሚያክሉ ምስክሮች ታላላቅ የእምነት ሰዎችን ያነሳል። እንደገናም በምዕራፍ 12 ላይ ወደ ጽዮን ተራራ እንደደረስም
ወደ እግዚአብሔር ከተማ እንደደረስም ታላላቅ መገለጦችን እያነሳ ሲያሳየን፣ እንደገናም ጌታችን ኢየሱስ ክርስቶስ ከመላእክት ሁሉ እንደሚበልጥ፣ ከሊቀ ካህናት ሁሉ እንደሚበልጥ፣ ከቅዱሳን ሁሉ እንደሚበልጥ ጌታችን ኢየሱስ ክርስቶስ እንዴት እኛን ከእግዚአብሔር ጋር እንዳስታረቀን፣ ሕይወቱ እንዴት እንደተሰዋ፣ እኛ በተጓዝንበት መንገድ እንደተጓዘ፣ እርሱ የያዘው የአብርሃምን ዘር እንጂ የመላእክትን አይደለም ብሎ ስለ ጌታችን ስለ ኢየሱስ ክርስቶስ የዕብራውያን ጸሐፊ ሲናገር፣ ስለነ መልከ ጼዴቅ ሲያነሳ፣ ስለነ ሙሴ፣ ስለነ አሮን ሲያነሳ የጠለቁ መንፈሳዊ ነገሮችን ለዕብራውያን ሰዎች እያመጣ ሲያብራራና ሲገልጥ ቆይቶ ነው። እንደገና 13ኛው ምዕራፍ ላይ ሲደርስ ፕራክቲካል የሆኑ ነገሮችን በዚህ ምድር ላይ ስንኖር ሲኖሩ ማድረግ የሚገባቸውን ሲያሳያቸው እንመለከታለን። ወንድማማች መዋደድ ይኑር፣ ሁሎችን መቀበል አትርሱ፣ እነዚህ አንዳንዶች ሲያውቁ መላእክት እንግድነት ተቀብለዋል። እንግዲህ ወገኖቼ እንዲህ አይነት ሁኔታዎችና ኦፖርቹኒቲዎች በሚያጋጥሙት ጊዜ ልንጠቀምበት ይገባል። በእግዚአብሔር ቃል ሰዎችን ማስተናገድ፣ ከገጠር የሚመጡ ሊሆኑ ይችላሉ፣ ከተለያየ ቦታ የሚመጡ ወንድሞችና እህቶች ሊሆኑ ይችላሉ፣ ምናልባት የኛን እርዳታ የሚፈልጉና የሚጠይቁ ሰዎች ሊሆኑ ይችላሉ። በምንችለው ሁኔታ መተሳሰብ ያስፈልገናል። ክርስትና አፍተር ኦል ፕራክቲካል የሆነ ላይፍ ነው፣ ህይወት ነው። ጌታችን ኢየሱስ ክርስቶስ እንዳስተማረውና እንደተናገረው በመንግስተ ሰማያት ራሱ የምንጠየቀው ጥያቄ በጣም ሶፍስቲኬትድ የሆነ ጥያቄ አይደለም። እና ታምሜ ጠይቃችሁኛል፣ ታስሬ ጠይቃችሁኛል፣ እንደገናም ታርዤ አልብሳችሁኛል። ስለዚህ እናንተ የአባቴ ብሩካን ዓለም ሳይፈጠር በፊት ጀምሮ የተዘጋጀላችሁ ይህንን ደስታ ውረሱ ብሎ ሲናገር ነው የምንመለከተው። ጻድቃንም ይህንን ሰምተው ጌታ ይህንን እኛ መቼ አተመተ ታርዘ መቼ ተጠምተ አይተን እንደዚህ ያደረግንልህ ሲሉት፣ ከተናናሾቹ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ነው ያለ። ወገኖቼ እንግዲህ ጌታ የሚጠይቅን ሶፍስቲኬትድ የሆኑ ጥያቄዎች አሉ፣ ወይም ከመጠን በላይ እንደው የተወሳሰበ ጥያቄ አይደለም የሚጠይቅ። በፊት ለፊቱ በምንቀርብበት ግልጽ የሆነ ነገር ነው እና በምድር ላይ ሳለን እርስ በርስ መተሳሰብን፣ እርስ በርስ መረዳዳትን በቤተ ክርስቲያንም ውስጥ እንደ ትልቅ አገልግሎት አድርገን ልናየው የሚገባ ጉዳይ ነው ወገኖችን። ኮይኖኒያ የተባለው የፍቅር ህብረተሰብ በመባል ይታወቅ የነበረው በሐዋርያት ሥራ ምዕራፍ 4 ላይ የተገለጠው የሐዋርያት ሕይወት በመካከላቸውም አንዳችም ችግረኛ አልነበረም ይላል። እርስ በርሳቸው ይረዳዱ ነበር ወገኖችን። ክርስትና እንግዲህ መንፈሳዊውን ነገር ብቻ በማሰብ ወንድማችን ታርዞ ወንድማችን ተቸግሮ እያለ ሂድና እሳት ሙቅ ብለን የምንለው ሊሆን አይገባም። ያዕቆብ በመልእክቱ እንደተናገረና እንዳስተማሩ ከስራ የተለየ እምነት ሙት ነው እንዳለ፣ እምነት በስራ መገለጥ አለበት። ይልቁንም የሃይማኖት ቤተሰቦችን ማሰብ እንደሚገባ እግዚአብሔር ቃል ይናገራል። ስለዚህ ከታሰሩት ጋር እንደታሰሩ፣ ከተጨነቁት ጋር እንደተጨነቁ ሆናችሁ አስቧቸው። እንደገናም ደግሞ አሁንም የቤተሰብን ነገር ነው የሚያነሳ። በተለይ ጋብቻን ጉዳይ ያነሳል። ጋብቻ ክቡር የሆነ መኝታውም ንጹሕ የሆነ ነገር የሆነ ኢንስቲትዩት እንደሆነ ነው የሚናገር። መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን። እንዴ የዚህ የጋብቻ ቆርቋሪና መስራች እኮ እግዚአብሔር ራሱ ነው። በኤደን ገነት አዳምን ሰው ብቻውን ይሆን ዘንድ መልካም አይደለም ረዳት እንፍጠርለት ብሎ ከጎኑ ሔዋንን ያወጣ። ስለዚህ ከመጀመሪያውም እግዚአብሔር አንድ ወንድ አንድ ሴት፣ ምንም አይነት ሁኔታ የማይለወጥ በምንም አይነት ሁኔታ የማይመቻመች የእግዚአብሔር ድንጋጌ ጋብቻ ማለት በአንድ ወንድና በአንድ ሴት መካከል የሚፈጠር ወይም ደግሞ ያለ ግንኙነት እንደሆነ ነው። ክብር ሁሉ ለእግዚአብሔር።
መጋባት በሁሉ ዘንድ ክቡር መኝታው ንጹህ ቢሆን በመንፈሳዊ ይዘት ያለው ነገር እግዚአብሔር የተደነገገ ጉዳይ ነው። እናከብረው፣ ልንንከባከበው፣ ልንጠነቀቅ የሚገባ ጉዳይ ነው። ስለዚህ ሴሰኞችን እና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። በየቦታው ራስን ባለመቆጣጠር ከተለያዩ ሰዎች ጋር የግብረ ስጋ ግንኙነት ማድረግ ወይም ደግሞ ከጋብቻ ውጭ የግብረ ስጋ ግንኙነትን ማድረግ በእግዚአብሔር ፊት አጸያፊ የሆነ ነገር ነው። እግዚአብሔር ዘንድም ፍርድን እንደሚያመጣ ነው የሚናገር። ሴሰኞችንና መንዝሮችን ግን እግዚአብሔር ይፈርድባቸዋል። ስለዚህ የጋብቻ ንጽህነትና የጋብቻ ክብርነት ያሳያል። ስለዚህ እግዚአብሔር አሁንም እንዴት እንደምንኖር ሲያስተምረን እና ሲናገረን ነው በዚህ ክፍል ውስጥ የምናየው። የዕብራውያን ጸሐፊ ይህንን መጋባት በሁሉ ዘንድ ክቡር መኝታውም ንጹህ እንዲሆን እንደገናም ሴሰኞች እና መንዝሮች እግዚአብሔር ዘንድ ፍርድ እንደሚገባቸው ይናገራል። ሌላው የኑሮን ሁኔታ ያነሳና አካሄዳቸው ገንዘብን ያለመውደድ ይሁን። አቤት ዛሬ በተለያዩ ሚዲያዎች እና በተለያዩ አይነት ሁኔታዎች የገንዘብ ነገር ከመቼውም ጊዜ በበለጠ አሁን ባለችው ቤተክርስቲያን በዚህ ዘመን በ21ኛው ክፍለ ዘመን ውስጥ ባለችው ቤተክርስቲያን በትልቅ ኢሹ ሆነ። በጥንቲቱ ቤተክርስቲያን ይህ ጉዳይ ግልጽ የሆነ ጉዳይ ነው። ምክንያቱም ለእግዚአብሔርና ለገንዘብ መገዛት አትችሉም ብሎ ጌታ አስተምሯል። ገንዘብን በጥንቃቄ ነው ያሉት። በአሁኑ ሰዓት በተለይ በብልጽግና ስም ቤተክርስቲያን በተሳሳተ አቅጣጫ በአንዳንድ ቦታዎች ስትሄድ እንመለከታለን። ብዙዎች እግዚአብሔር በባረካቸው መጠን ያንን ገንዘባቸውንና በረከታቸውን በትክክለኛ ሁኔታ ላይ ሲያውሉ፣ አንዳንዶች ደግሞ ከእግዚአብሔር ሀሳብና ከእግዚአብሔር መንገድ የራቀ ነገርን እግዚአብሔር የማይከብርበትን ነገር እነሱ በራሳቸው አነጋገርና በራሳቸው አመለካከት ሁኔታውን እየቀዳደሱና እየቀባቡ እግዚአብሔር ሀሳብ ስር አካሄዳችሁ ገንዘብን ያለ መውደድ ይሁን። ያላችሁም ይብቃችሁ፣ ኑሮ ይበቃኛል የሚለውን ተምሬያለሁ አለ ሐዋርያው ጳውሎስ ሲናገር በፊልጵስዩስ ላይ ኑሮ ይበቃኛል የሚለውን ተምሬያለሁ። ወገኖቼ እግዚአብሔር የሚያስፈልገንን የሚያዘጋጅና የሚሰጥ አምላክ ነው። እሱም ያለው በመጀመሪያ ጽድቁን እሹ፣ ሌላውም ደግሞ ይጨመርላችኋል። እግዚአብሔር ሁሉን የሚያውቅ ሁሉን የሚያምን ገንዘብን ያለ መውደድ አካሄዳችሁ ገንዘብን ያለ መውደድ ገንዘብ ወደው ገደል የገቡና ገንዘብ ወደው ከመስመር የሳቱ ሰዎች እንዳሉ በመጽሐፍ ቅዱስ ውስጥ እናያለን። ይሁዳ ጌታውን በሰላሳ ብር ነው የሸጠው። በለዓም ደግሞ እስራኤልን ለመርገብ ገንዘብ ተቀብሏል። ያን ሁሉ እግዚአብሔር በነሱ ሰዎች እግዚአብሔርን አስቆጡት። እንደገናም ደግሞ የኤልሳዕ ባሪያ ግያዝ በገንዘብ ጎብኝቶ እንደሆነ እና ከመስመር ወጥቶ እንደነበረ እግዚአብሔር ቃል ይናገራል። ገንዘብን አትውደዱ። ገንዘብን መውደድ የክፋት ሁሉ ስር እንደሆነ የጌታ ቃል ያስተምራል። ስለዚህ አካሄዳችን እንዴት ነው መሆን ያለበት? ገንዘብን ያለ መውደድ መሆን አለበት። ከጥቅምና ከጥቅሞች ጋር የተገናኘ ሳይሆን ነገር ግን እግዚአብሔርን በመፍራት እግዚአብሔርን በመውደድ ሰዎችንም በማክበር ሰዎችንም በመውደድ ከታሰሩት ጋር እንደታሰረ ከተቸገሩት ጋር እንደተቸገረ ካዘኑት ጋር እንዳዘነ ሆነ በትክክለኛ ሁኔታ የእግዚአብሔርን ሀሳብ በሕይወታችን እንድንገልጥ የእግዚአብሔር ሀሳብና የእግዚአብሔር እቅድ በሕይወታችን እርሱ ያላችሁም ይብቃችኋል፣ ኑሮ ይበቃል። እርሱ ራሱ አለቅህም ከቶም አልተውህም ብለዋል። እግዚአብሔር የተመሰገነ ነው። ለአሞራዎች፣ ለወፎች፣ ለአዕዋፋት ሁሉ ምግባቸውን የሚያዘጋጅ አምላክ ነው። አይዘሩም፣ አይፈጩም፣ ወደ ጎተራም አይከቱም። ነገር ግን እግዚአብሔር የሚያስፈልጋቸውን ሁሉ ይሰጣቸዋል። ወደ ምድር አበቦችም ተመልከቱ፣ አይፈትሉም። ነገር ግን እግዚአብሔር በክብር
አሳምሮና አስውቦና አስጊጦ ያኖራቸዋል። ሰለሞን እንኳ በክብሩ እንደነርሱ አለበሰም ይላል ስለ አበቦች ሲናገር። ዛሬ ታይቶ ነገ ወዲያው የሚጠፋውን አበባ እግዚአብሔር እንደዚህ ካስጌጠው አንተንማ በአምሳሉ የፈጠረህን ሰው እንዴት የበለጠ እነርሱ የተጠነቀቀ አንዲት ድንቢጥ በሁለት ሳንቲም ትሸጥ የለምን? ነገር ግን ወገኖቼ እሷ እንኳ ያለ እግዚአብሔር ፈቃድ አትወድቅም። ራሳችን ጸጉር ሁሉ የተቆጠረ እግዚአብሔር እስከዛ ደረጃ ድረስ ለእኛ እንደሚጠነቀቅ ይናገር። አለቅህም ከቶም አልተውህም ብሏል። ስለዚህ በጌታ እንጓደር ይገባል። ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን። ክብር ሁሉ ለእግዚአብሔር። እንግዲህ በዚህ ምዕራፍ ውስጥ እስከ ቁጥር 6 የተመለከትነው የወንድማማች መዋደድ እንዲኖረን እንግዶችን እንድንቀበል እንደውም ይህንን በማድረግ በረከት ሁሉ እንዳለ አንዳንዶች ሲያውቁ መላእክት እንደተቀበሉ ከታሰሩት ጋር እንደታሰረ ከተጨነቁት ጋር እንደተጨነቀ ሆነን ሰዎች እንድንወድና እንድናስተናግድ መጋባትም ደግሞ በእግዚአብሔር ዘንድ የከበረና መኝታው ንጹሕ የሆነ ስለሆነ ከሴሰኝነትና ከመንዘራኝነት ተጠብቀን እንደ እግዚአብሔር ቃል እንድንመላለስ በንጽህና እንድንመላለስ እንደሚገባ ነው ያስተማረ። ካሄዳችን ገንዘብን ያለመውደድ ለሁለት ጌቶች መገዛት አትችሉ። ያላችሁ የሚብቃችሁ፣ እርሱ ራሱ አለቅም ከቶም አልተውም ብለዋልና በድፍረት ጌታ ይረዳኛልና አልፈራም በእግዚአብሔር መታመን ሰዎችን ሽንገላ፣ የሰዎችን ቁጣ፣ የሰዎችን ዛቻ፣ የሰዎችን የሚያስቀምጡትን ማናቸውን መሰናክል መፍራት አይገባል። ምክንያቱም ጌታ ይረዳናል። ከዚህ የተነሳ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ በሚቀጥለው ጊዜ ደግሞ ሌሎችን ቁጥሮች እንመለከታለን። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ታማኝ ነው። ጌታ በነገር ሁሉ ይባርካችሁ። አሜን።